ሰላም ሰላም ፋሚሊ ደምደናችሁ አድሬዲ ዛሬ በተለመደው ውክክ በሚያርጉ ቪዲዮስ ተበልሽ ይበትሻሉ ያው ወሬ ቪዲዮ ዘራፋታ እንደምትሉ ብትጥረጥሪ ነው ለዚህ ቻናል ፋሚሊ አዲስ የሆናችሁ ሰብስክራይብ በማድረግ ይሄንን ውድ የሆነ ፋሚሊ ቻናል ተቀላቀሉ ያው እንግዲህ እንደምታዩት ኦልሞስት ወደ 13 ሰው 12 ሰው ብቻ ነው ይቀረን 1 ኬ ልንሞላ ማለት ነው ስለዚህ ሁላችሁም ሰብስክራይብ በማድረግ ይሄንን ውድ የሆነ ፋሚሊ ቻናል ተቀላቀሉ ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም ስለዚህ ሁላችሁም ላይክ ማድረግ ጀምሩ በቪዲዮ ላይ ማንኛውንም አይነት ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ ወደ ቪዲዮ ህግ ነው ያለኝ በህግም ላይ ነውጡ ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ ባለፈው በታክሲ እየመጣው ሊዮኒ ነገር ነበር ይሄን ታሪክ እንዶ ረዳቱ እናት ሳብሽ ጭኝ ይላል ከኋላ ነበር የተቀመጠው እኔ በመስኮት ወደ ሌላ ቦታ እያየሁ ነው ማስኪን ምናምን አድርጌያለሁ እናት ሂሳብ ሲጭኝ አልሰማሁትም ከዛ አጠገብ ያለች ሴትዮ እናት ሂሳብ ሲጭኝ እያለች ነው ብላ ነካካች እንዴት እንደደነገጥኩ አልገባህም እግዚአብሔርን በቃ ከታክሲ ስኮር ድረስ ማንም እንዳያይኝ ሁዴን ምናምን ለብሼ ተሸፋፍኝ ከዛ እሷ እንደዛ ስትይ እሺ ምናምን አልኩ ወንድ ነኝ ምናምን ቢይ ባስተባብል ሌላ ሽት ነው ማን ምን እላለሁ ብራ ወጣውና እንጋ ምናምን ስለው ስጠራሽ አሰሚም እንዴ ምናምን ይሄ ጸጉራችሁ ለምትሰሩ ነው ጸጉራችሁ ወደ በኋላ ለምታሲሱ ወንዶች ይሄ ትልቅ ምክር ይመስለኛል እንግዲህ ወይ ጽማችሁን አሳዩ ወይ ደግሞ ጸጉራችሁ ናቸው አለበለዚያ አንቺ ተማልክ መጣራተሩ አንተ ተጫዋች ነህ መሰለኝ ሰማ ለጨው ብልጭ አረገለታ አንዱ ከጋዜጠኛ ማንን ታደንቃለህ ይሏል አዟሪው የሚያስቁ ነው የሚያስለቅሱ ነው ያቦ ይሰው ለማሳቀኝ ቲ ከመታመጥ ቀልዶችህን ለምን በኦፕራሲዮን አትገላገላለህ ከጋዜጠኛ ማንን ታደንቃለህ ይሏል አዟሪው ትስቃለህ አፈራ ባክሳ ካንተራስ ትሳቅ አምርዱ እንዴት እንዳስጠላኸኝ አሁን ባንድ ጊዜ ማን በነገረኝ ኮሰኮስከኝ ሙት የሆነ ስቅጥጥ የሚል ነገር የለም ሰቀጠጥከኝ ይህና ቀልድ ሲጀመር ይህና ቀልድ ለሀብታሞች ነው ያንቺ ቀልዶች አዳምጣቸዋሉ ያው እስኪ ሁሉ ማድረጋቸው ብሎ ከቀልድ ይብራብሽ ማለት ይታዩ አንዳንድ የመንግስት መስሪያ ቤቶች ውስጥ ምን ጠፋ ሲባል ትሰማለን ኔትወርክ ያው ሲስተም ባንክ ስቴ አንተ እኮ ሰፉ ነው ሰዓቱ እየሄደ ነው እኮ ታዲያ ምን ይሻል ታወደታ እቺ ሲስተም ፊግር እንጃራ any but I'm but the come out of it the afternoon when you come back you buy me McDonald's hey junk food that come out eh injara who's feeding you injara mama and mimi oh I'm just ay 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 and the injara style mama oh because any rubbing rubbing injara allergic Out because what? I had nothing to eat okay. because of her. Yeah, because of who? Because she keep buying injara. Injara is good. We're not bashing. What else do you want? Okay, when you come afternoon, please buy me McDonald's. Any duck come out. What? Yeah, duck come out. ለነገሩም ያርጉ ውጭ ያደጉት በበርገር ነው በፒዛ ነው ዱባይ ማክዳናልድ ለምን አፍጋኒስታን እያዞርሽ ፈታት አደረግም ሐዋሳ ላይ እንኳ ስደብረሽ ብቻው ለማንኛውም መንታሽ ማር እንደሆነ አውቀናል ቢገቢ ብቻ በቅርብ ማወቃችን አይቀርም ልሳፈት ብትሉኝ የቦክሰኛ ልጅ ነኝ አሞኛል ሰውኝ ወይኔ አባቴ ከስለጠለኝ ነበር ቦክስ እሱ ጭንቅላት አለው
ጭንቅላታለሁ። ደም ነው ደሜ ውስጥ አለ። ኮሮና በመጣበት ጊዜ በደስታ ነው ብላቸው አቦጀልቶ ጊዜ የለ። በቃ እኔ አሪፍ ቦክሰኛ ከሊጋ ለምናለ ፋይደ ለዚህ በሉላ በሉላ ስለካቸው ጉራ አንደኛ አንደኛ ፍራግሮ ከቻለያ የኔ ጊዜ ጀምሮ አልተመሻለኝ ካለላ ኑሮ ባዩ ባይ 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 ባዩ ባይ አሁን መልቤ ግርድል ዛሬ ላይ ደለ የሌላ ነ ባይ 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 ወሩ ወጣ ሀዘራ የሩቁ ደማችን ሌላ ጥቀታችን ተለይቷታል። ስለዚህ ምን አይነት ስሜት ውስጥ እንዳለ ሁላችንም በገባ ተከደን እሱ በዚህ ሰዓት በጥናቱ እንደመጀመሪያ የሩቁ ደማችን እንኳን አደረሳችሁ እንኳን አደረሳችሁ ኢትዮጵያ ህዝቦቼ፣ እናቶቼ፣ አባቶቼ፣ ወንዶቼ፣ እህቶቼ፣ ሞላ ኢትዮጵያ ህዝቦቼ ዛሬ ቀኑ 0 20 20 2020 ወደባዶሮ ቃን ስለሆነ እንኳን አደረሳችሁ። አረ ባዘር ሊውልሉ ባርክ ያለው ፋሚሊ ይሄ ለና ዘሮ እሺ፣ ላይክ አርጉ፣ ሼር አርጉ፣ ኮሜንት አርጉ፣ ሰብስክራይብ አርጉ እሺ። ያስጠላል ዳንስ የውከውኩት እንዴ ወለይ ትይ። እኔና የድሮ ፍቅረኛዬ በመንደር ላይ ተለያየ ነው። አንድ ቀን በመንገድ ላይ ወክ ያረግን ይያለ ማለት ነው። ድንገት ዞር ስል ከሆነ ቤት ግድም ግዱሻ ላይ ፒትቦል እንባል ደዚህ ብሎቱ ቆም። ከዛ ከዋልኩና ደነከ። ከዛ ወደሷ ዞራኩና ማሬ አልኳት። አቤት አለች። ሴትና ወንድ ኩላችሁ ብለሽ ታምኛለሽ? አዎ አለች። ድረሽብኝ አልኳትና ላጣ። ከዛ እሷ ውሻው ደረሰባት እኔ ቤት ሄደች። ከዛ ተጣላ። በሌላ ቀን ደግሞ አንድ ቀን ድንገት የሆነ ቀን ቤት ውስጥ መጨቃጨቅ ጀመረ። ከዛ እየተጨቃጨቅን ያለችና ወስደችና በጥፍ ድርግም አረገችኝ። ማሪ አልኳት። አቤት አለች። ወንድ ልጅና ሴት ልጅ እኩል ናቸው ልጅ ታምኛለሽ? አለ። አዎ አለች። ከዛማ ብላለሁ ነዋ። ሌላ ምን ይውላል? ሁሉም ረጋሰች አባት። ያው እኮ አንዳንዴ እኮ ፍቅር የሚኖረው በመጣላት ውስጥ ነው። ታክሲ ላይ ምናምን ነገር እኔ ነው ነበር መልስ ይመዛሉ ሁሉም በቃ ይለኝነቱን ታክሲ ላይ ምናሳዩ አጠቃቀሙ ሙላ ባለፋችሉ ማንዱ ማንደ ኮብልስቶን በድንገ እንደዚህ ብሎ ነበር መልስ ተሰጠኛል አስራ አምስት አመት ሁሉ ጆሮ አይሰማትም። የትኛው? ሁለቱም ያማታ አይሰማ? አዎ ይስማ። ይስማ። ሂድ ሂድ። ጥራት እንደምትፈልገው አርገ ጥራት። ሜሪ! አቤት። ሜሪ! አቤት። ሜሪ! አቤት። ሜሪ! አቤት። ላብያ ተጣብቆ ነው ፈጆኩ ምን ይሽሩ ኧረ ለ
ወታደሮቹ ስልጠና ላይ ናቸው መሰለኝ የነበሩት። አረ ጀረስ ምንም አይልም ምንም አይልም ትላለች። አንዴት እዚህ ለጋለ ልክ ከልጆች ጋር ላይብረሪ ሀገር ሳቡን ያነበብን ነበር ነው አየር ውስጥ ወጣን ማለት ነው። እና ቦታው ወጣቶች ማዕከል ነው እና ኳስ ሜዳም አለው የሚዲያ ክበብም አለው እና ላይብረሪም አለው። እኛ አየር ውስጥ ነበር የወጣነው እና ትንሽ እንደቆየ ሰው እያለቀሰ ይሮጣል። ምንድን ነው ምናምን ሰው ሩጡ ምናምን በቤዳ ለፍ ግብ ነው ከየተበተለ የነበረው እና ልክ እየቆየ ሲመጣ ጭሱ ጋር ያልመጣ ደረሶች ጋር በቃ ባባ እየሆነ እንዴት እየሮጠ ከግቢ እንደወጣ ደረስ ግን እዚህ ጋር ተመችቶታል። ምንም አይል ምናምን አቤ መጣች ማ ሜላት አማናታ እንዴት እዚህ እዚህ አታባለ እንዴ እዚህ ጋር ሰቅ ያደረገችው ብቻ ጠባል እንዴ የሚያደርጋቸው ግን ምናሷን እየወጣች ያመላለሻቸው ፓርት አንደኛ ናት። ዋኘሽ እንዴ? አዎ እንዳንተ ባልሆንም መቼም ዋኝ። እኔማ እንዴት ብዬ እዚህ ጋር ዋኛለሁ? እንዴት ብዬ ትነግራት እኮ ነበር ብታይ ስለ ጉብዝና ምን አልቻለ እንዴት ዳይብ እንደምትገባ ምናምን ብላ። እንደውም ህንዱቅያኖስ ዳር ላይ ነው ወይ የተወለደው አትልምስ? ህንዱቅያኖስ አካባቢ አለችሽ? እንዴ ምን ማለት አለው? እኔ እንደው ቃልሽ ውስጡ ነው። አረ ማለት ይቻላል። ትምህርቴን አጠናቀቅኩት ግን መሬት ላይ ነው። እና በዚህ ነው ትንሽ ልዩነቱ። ዶልፊኑ ሻርክ ማሹ ፊሽ በቃ የፊሽ ዘር በቃ ይጣቀ ጀነራል ያረጋታል። እና አሁን ቅድም ፍሳስቲክ ቅር ያለ ይበዛ ምክንያት ኦኬ በቃ ፊሽ ነው ማለት ነው። ፊሽ መጣ ዶልፊኑ መጣ በጣም ጎበዝ በጣም በኃይለኛው በጣም በኃይለኛው ወስዳቸው አለ አሁን ወደፊት ቪዛ ችግር የለም እንደነገርኩሽ ኤሊው ነው ምንለው ስዋና ላይ ማለት ወደዳ ቢቻ አካባቢ ሳራ አካባቢ ነው የሚውለው። ስለዚህ እሱ ነው። እኔ ግን ይገርምሻል ቅሬታ አለኝ አሳ ላይ ራሱ ቅሬታ አለኝ። አሁን አንዳንድ የአሳ ዝርያዎች የሚሰለጥኑ አሉ እነሱንም ማስተማር ፈልጋለሁ። የሚቀረዋል አሳ ራሱ ይቀረዋል እኮ ልባላላችሁት እንጂ አይቀረው ይቀረዋል አሳ ራሱ ይቀረዋል። አሁን አሳ የጀርባ አይችልም። ኢማጂን ምን ማለት ነው አሳ ይሄ ነገር የሚጣበቅ ነገር አሳ ካልቻለ አስተምረዋል። የጀርባ ነው እንዴ? ጀርባን ድራብሮ ምንም ይማራል መማር አለበት። ምን ግን አንተ አገርህን ወክላት ወዳደርም ለኦሎምፒክ ምናምን በዝቻው እንዴት ቢክ እግዚአብሔር ያሳይሽ እንዴት ቢክ አንተ ታካል ያ ተረሰክ በጣም ጎበዝ አማርኛ። አሁን ከዚህ ጫፍ እዚህ ጫፍ ስንት ደቂቃ ይፈጅባል? ምን ደቂቃ ይፈጃል? እኔ ስገባ ውሃ ወደ ውጭ ወጣለች። አንተ ታካል በጣም አንድ ጊዜ ከሻርኮች እንደዚህ ግራ እና ቀኝ እንትን ያልኩኝ እና ወደ ላይ አበቃለሁ ምክንያቱም የጭንቅላት ብርድ ስላለብኝ ውስጥ ለውሷኝ በፓሲፊክ ኦሽን ገብተን ጃፓን ተገናኘ። አሳዎቹ ተመለሱ ነው የወጣውና ትንሽ ለሳሳ ምናምን ተጠዛ ካለ አንተ ታውቃለህ። አዎ በጣም ተሰቀ እና እንደዚህ አይነት ነገር ነው ዲቨሎፕ ያደረኩት በህይወቴ። በቃ ጥሩ ነገር ነው ልጅ ሰው ጠንካራ እንዲሆን ብዙ ጊዜ እንትን በጣም ብዙ ነገር ነው ያለው አትላንቲክ ኦሽን ገብቼ በፓሲፊክ ነው መውጣው። ደግሞ ስታስቢው የዓለም 3/4 ውሃ ከሆነ ለምን ውሃ ይገደባል? አሳነሱ ለምን ያሳንሱታል? እኔ በጣም ነው የተሰማኝ ይገርምሻል። እኔ አሁን እዚህ ውስጥ ግባና ዋይን ብትይኝ እኔ አካንት እና ይሄ ጠባሃል ማለት ነው
አሁን ዝም ብሎ ዳይቭ ስለሚገባ ግን ይመቀዋል። ዛሬ ሲያኝን ላላያችሁ ናለ እሱ ነበር እናንተ ተፈሻማ ነው ያለው። ነፋሻማ ነው ያለው። ከውጭ ነው የመጣው ደሞ ሳምባይን ትሎ ያስቀምጣል። ግን እንትን ወይዘር እንትና ከታተሩም ዚያገር ችግር አለባችሁ። በሙቀት ሰዓት ብርድ ልብስ ለብሳችሁ ትሄዳላችሁ። በቀዝቃዛ ሰዓት ደግሞ ባዶ ብን ያለች ነገለች። ከሶስተኛው ላይ ትገባለህ። እንደ ኦሎምፒክ ነው አክሮባት እየሰራ የምትወርደው። እዚህ ላይ ምንም ችግር የለም። ከዛ ከሶስተኛው ላይ ትዘልልኛለህ። ምንም ችማ ገና ሳልዘልኮ ነው የምደርሰው። ራስ ከባድ ዘክስ እንዲ እንዲሰክስ ነበር እንዲ ኢትዮጵያ እስከ ወሩ በፊት። አሁን የቆምክባት ፕላኔት ምን ትባላለች? ፕላኔቷ አዲስ አበባ ናት። ምን አይነት ድፍረት ነው? ሰው እንዲህ ተፋጀ። ጠርሙሱ እኮ በቃ ይሄ ውጮች እስሩ ሆነ ይለ እንደ እስሩ ሆነ ያፈራረሱ። ሰማኝ በሉ። በጣም የሚመቸኝ አርቲስት ነው ግን ፋሚሊ በጣም ነው ፈሩ። ማዳጋስካር ፊልም አይታችሁታ? እዛ ላይ ያለችው ጉማሯ አገኛችሁ። ያ ፋሚሊ ዛሬ ቪዲዮ ይሄን ይመስል ነበር። በእርግጠኝነት ፈታ እንዳላችሁበት ምንም ጥርጥር የለውም። ለዚህ ቻናል ፋሚሊ አዲስ የሆናችሁ ሰብስክራይብ በማድረግ ይሄንን ውድ የሆነ ፋሚሊ ቻናል መቀላቀል አትርሱ። ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም ላይክ አድርጉት። በቪዲዮ ላይ ማንኛውንም አይነት ሐሳብ አስተያየት ካላችሁ ኮሜንት ላይ ደቅ አድርጉልኝ። ፋሚሊው የዛሬ ቪዲዮ ይሄን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ፒስ።